የኢትዮጵያ መንግስት ትግራይ ክልል ውስጥ ያካሄደው ወታደራዊ ዘመቻ ህጋዊ ነው ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ መሐማት ተናገሩ። የሀገሪቱን አንድነትና መረጋጋት እንዲሁም መንግስታዊ ስርዓቷን ለማስጠበቅ የተወሰደ ቆራጥ እርምጃ ነው ብለዋል ሊቀመንበሩ በኢጋድ መሪዎች ስብሰባ ላይ ዛሬ ሲናገሩ። የህብረቱ ሊቀመንበር ያሰሙትን ቃል እንደ ዲፕሎማሲያዊ ድል ይቆጠራል ያለው የኢትዮጵያ መንግስት የአፍሪካ ህብረትም ሆነ የኢጋድ አቋም የአባል አገራቱ አቋም መሆኑን ጠቅሷል። በሌላም በኩል የኢትዮጵያና የሱዳን የጋራ ድንበር ኮሚሽን ስብሰባ ሰሞኑን በሁለቱ አገሮች አዋሳኝ አካባቢዎች በተከሰተ ግጭት ዙሪያ እንደሚነጋገር ተገልጿል። እስክንድር ፍሬው ነው ያጠናቀረው። በጅቡቲ የተካሄደው 38ኛው የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የመሪዎች ስብሰባ በወቅታዊ ጉዳዮች ላይ የተተኮረበት ነው። የኢትዮጵያ ወቅታዊ ሁኔታም እንደዚሁ ከአጀንዳዎቹ አንዱ ሆኖ ተነስተዋል። መንግስት በትግራይ ክልል ያካሄደውን ወታደራዊ ዘመቻ በቅርበት ሲከታተል የቆየው የአፍሪካ ህብረት ኮሚሽን አቋምም በዚህ ስብሰባ መክፈቻ ላይ ግልጽ ተደርጓል። በመክፈቻው ላይ የተናገሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ መሐማት ህጋዊ ሲሉ ነው የኢትዮጵያን ፌደራል መንግስት እርምጃ የገለጹት። In Ethiopia, the federal government took bold steps. በኢትዮጵያ የፌደራል መንግስቱ የሀገሪቱን አንድነትና መረጋጋት እንደዚሁም ህገ መንግስታዊ ስርዓቱን ለመጠበቅ ቆራጥ እርምጃዎችን ወስዷል። ይህ ለየትኛውም ሀገር ህጋዊ ነው። የአፍሪካ ህብረት በትግራይ ክልል በተካሄደው ወታደራዊ ዘመቻ ላይ ያንጸባረቀው አቋም ጦርነቱ እንደተጀመረ አካባቢ ከታየው የተለየ ነው። ያኔ ፌደራል መንግስቱንና የህዋት መሪዎችን የማደራደር ሚና ለመጫወት አስቦ እንደነበር ይታወሳል። አሁን በይፋ የተገለጸው የህብረቱ ኮሚሽን አቋም ከቀድሞ የተለየና ይበልጥ ተጨባጭ መሆኑን በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ፕሮፌሰር ካሳሁን ብርሃኑ ይናገራሉ። አሁንም የአፍሪካ ህብረት ኮሚሽን ሊቀመንበር ይህንን አቋም ለውጥ ያሳዩት ሁኔታዎች እየተጠናቀቁ ባሉበት ሁኔታ ነው። ከመጀመሪያው አንዳንድ ችግሮችን ለማስወገድ ያሰቡ መስለው ይታዩኛል። አንዳንዶቹ ዝም ብለው በደፈናው ምን ተፈጠረ፣ ማነው ችግር ያደረሰው የሚለውን ሳይመረምሩ ዝም ብለው በደፈናው ተዘራዘሩ ሰሙ። አሁን የወሰዱት አቋም ተጨባጭ ሁኔታ የሚገልጽ ነው። የኢትዮጵያ መንግስት በበኩሉ የአፍሪካ ህብረትና የኢጋድ አቋም የአባላቱን ሐሳብ የሚያንጸባርቅ መሆኑን የገለጸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ይሄንኑን ያብራሩት። አሁን ብቻም አይደለም፣ ቀደም ሲልም በእነዚህ የኢጋድ አባል አገሮች ጉብኝቶችና ውይይቶች ተካሂደዋል ከመሪዎቹ ጋር በመንግስት ከፍተኛ አካላት። በዛን ሰዓት የሚያሳዩት አቋም አሁን በጋራ በዚህ በሰሞኑ ጋር ስብሰባም ላይ ካሳዩት ጋር ተመሳሳይ ነው። ኤግዛክትሊ ሙሳ ፋቂ ካሉት ጋር የሚስማማ አንድ አይነት ፖዚሽን ነው የነበራቸው ማለት ነው። እና ስለዚህ ይህንን እንደ ትልቅ ዲፕሎማቲክ ስኬት ነው የምናየው። የህግ በላይነትን ለማስከበር ኢትዮጵያ የተጫወተችው ዲፕሎማቲክ እንቅስቃሴ አጋዥ ነበር ማለት ነው። የጅቡቲው የኢጋድ አባል አገራት መሪዎች ስብሰባ የተካሄደው በኢትዮጵያና በሱዳን የጸጥታ ኃይሎች መካከል በተፈጠረው የድንበር ግጭት ማግስት ነው። አጋጣሚውን በመጠቀም የተገናኙት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሱዳን አቻቸው አብደላ ሐምዶክ በግጭቱ ዙሪያ መወያየታቸውን አምባሳደር ዲና ሙፍቲ ተናግረዋል። የመፍትሄ አቅጣጫ ማስቀመጣቸውንም ገልጸዋል። እነዚህ በድንበር አካባቢ የተፈጠሩ ነገሮች በተለይ በሱዳን መንግስት አመራር ፍላጎት ሳይሆን በታችኛው እርከን የተፈጸመ መሆኑን ነው ይህን ነገር የምንመለከተው። እና ከዚህ አንጻር ይሄ ነገር እንዳይደገም ዘላቂ የሆነ መፍትሄ እንዲያገኝ የሚል አቅጣጫ የያዘ ውይይት ማድረጉት ይህም ውይይት ተሳካ ነው። ለነገሩ ችግሩ ኢንሲደንቱ አሁን ቆሟል። አንድ ጊዜ የሆነ ኢንሲደንት ነው፣ የዘለቀም አይደለም። የሁለቱን ሀገሮች ግንኙነት አንጸባርቅም፣ የሁለቱን ሀገሮች ግንኙነት ቁመና አይመጥንም ማለት ነው። ቆሟል ሲሉ ግን አምባሳደር፣ አሁን አንዳንድ ወገኖች የሚያሰራጯቸው መረጃዎች አሁንም የሱዳን ጦር በኢትዮጵያ ግዛት ውስጥ ይገኛል የሚሉ መረጃዎች የሚያሰራጩ አሉ። እና ግጭቱ ነው የቆመው ወይስ በትክክል ነገሮች ወደ ነበሩበት ተመልሰዋል? በዚህ ነገሮቹ ሙሉ በሙሉ ወደ ነበሩበት መመለስ አለባቸው። ግጭቱ የለም አሁን። ነገር ግን አሁንም እዚህ ላይ እስክንድር ይህንን ኢንሲደንት ተጠቅመው የራሳቸውን አጀንዳ ለሱዳን ህዝብና መንግስት ጥቅም ሳይሆን ለኢትዮጵያ ህዝብና ጥቅም ሳይሆን ለራሳቸው አጀንዳ መጠቀም የሚፈልጉ ወገኖች አሉ። ይህን አቋማቸውን በሚዲያም ያጋግሉታል። እዚህ ከጎረቤት አካባቢ እየሄዱ ኢትዮጵያና ጎረቤት ሀገሮች መካከል ልዩነት እንዲፈጠር የሚገፉ የሚሰሩ ወገኖች እንዳሉ መካድ የለበትም። ይህም ይስተዋላል፣ የሚታወቃል በእኛ በኩል። ዞሮ ዞሮ ግን እቅዳቸው በአሁኑ ሰዓት የተሳካ አይደለም፣ ሊሳካም አይችልም። ምክንያቱም የሱዳንና ኢትዮጵያ እርስ በርስ ይፈላለጋሉ። በጋራ ነው የሚጠቀሙት፣ በትብብር ነው የሚጠቀሙት፣ በሰላም ነው የሚጠቀሙት። ይህን አቋምን ነው ሁለቱም መሪዎች በአሁኑ ሰዓት ያንጸባረቁት ማለት ነው በውይይት ላይ። በሁለቱ መሪዎች ውይይት በተቀመጠው አቅጣጫ መሰረትም የሀገራቱ የጋራ የድንበር ኮሚሽን ስብሰባ ሰሞኑን እንደሚካሄድ ቃል አቀባዩ ጠቅሰዋል። በዚህ ከላይ የድንበር ኮሚሽን ስብሰባ ሁልጊዜም ያለ ነው።
በድንበር ጉዳዮች ላይ ሁልጊዜ የሚነጋገራል። የጋራ ኮሚሽኖች ሌሎችም አሉ። የተበበር ማለት የተለያየ ሴክተር መስሪያ ቤቶች አሉበት። ይሄ ዞሮ ዞሮ አሁን ባለው ሁኔታ ላይ ሊነጋገር የሚችል የድንበሩንም ጉዳይ አንስቶ የሚነጋገር አካል ነው የሚሆነው። ዞሮ ዞሮ ዋናው መቼ ነው የሚካሄደው አምባሳደር? መጀመሪያ ይሄኛው ዌልካም አልተቆረጠም፣ ግን ዚስ ዊክ ሆፕፉሊ ወደዛ የሚካሄድበት ብሎ አለ። ዋናው ነገር ምንድን ነው? እኛ ከዚህ ትሩፋቱ በሰላም ልዩነቶችን የመፍታት አቅጣጫ መከተላችን ነው። በዲፕሎማቲክ መንገድ ከኮንፍሮንቴሽን ወጣ ያለ የሌሎችን ስውር አጀንዳ የማስፈጸም ነገር እንዳይኖር የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አባል ሀገራት መሪዎች በሌሎች የአካባቢው የጸጥታ ጉዳዮች ላይም ተነጋግረዋል። ስብሰባቸውንም አጠናቀዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።